2 መዝሙር 2ን መቼስ አንገል እንግራቹ አለ ብዙ የብሉይ ኪዳን ክፍሎች አሉ ስለ ክርስቶስ ተስፋ የተነገረባቸው ግን በብራውያኑስ በመላው ብራውያኑስ እንደ 2 የብሉይ ኪዳን ክፍሎች ደጋግመንም እናየው የለም እነዚህ ሁለቱም ክፍሎች መዝሙረ ዳዊት ውስጥ ያሉ ናቸው ትንቢቶች ናቸው ስለ መጻኢው ነገር የሚናገሩ ናቸው ስለ ክርስቶስ የተተነበዩ ናቸው እነዚህ 2 ክፍሎች አንደኛው መዝሙር 2 ነው ሁለተኛው ደግሞ መዝሙር 110 ነው ገና ብዙ እናያቸዋለን እግረ መንገዳችን መዝሙር 2 ሲጀምር ትዚላችኋል በጥያቄ ነው የሚጀምረው አህዛብ ለምን አግረመረሙ ወገኖችስ ለምን ከንቱ ነገር ተናገሩ ነገስታቱ መኳንንቱ ምን አረጉ ተሰበሰቡ ባንድነት መጡ በእግዚአብሔርና በቀባው ላይ ወይም በመሲሁ ላይ ተነሱ እንዲህ አሉ ኑ ማሰሪያቸውን ወይም የሚያገናኘንን ከኛ ከነሱ ጋር የሚያገናኘንን ማሰሪያቸውን ምን እናርግ እንበጥስ አሎ ኮኔክሽናችንን ምን እናርግ እናቋርጥ በማንና በማላይ ነው ኮንስፓይሬሲው በእግዚአብሔርና በመሲሁ ላይ ነው ይሄ በጣም ባይሁድ ዘንድ የታወቀ ክፍል ምን ማለት ነው ማሰሪያቸው ነገስታት ናቸው የተሰበሰቡት ግን ማሰሪያቸውን እንበጥስ ሲል ምን ማለት ነው እንግዲህ አንድ ምን አለ ማለት ነው ልክ አሁን የሮምን ቄሳር ስንመለከት በሮማን ያለው ግን የዘመኑ ዓለም ገዢ ነው በዛ ዘመን የነበረው ዓለም ያስተዳድር ነው ስለዚህ ሁሉም ቦታ እሱ የሚፈልገውን ምን ያረጋል ምክንያቱም ሁሉ ቦታ ተገኝቶ ምን ያረጋል አስተዳድርም ስለዚህ በየቦታው ሰዎችን ልካል ለምሳሌ ሄሮድስን ማን ነው በይሁዳ ይሾመው የሮሙ ቄሳር ጲላጦስን ደግሞ በገሊላ ላይ እንዲህ ያልን ስንል በዓለም ዙሪያዎች በሙሉ የሚልካቸው እሱ የሚሾማቸው አሉ ስለዚህ ማሰሪያቸውን በጥስ ብለው ሲሉ ነው ማለት ያን ጊዜ እግዚአብሔር ሰራዊት ሲያዘምት ምን ሲል አይደለም እንመለከተው በላይ ያለው ግን ይስቅባቸዋል ይሳለቀባቸውማል ይላል ማለት ውርውር ነው የሚሉት ምንም የሚያመጡ አይደለም ስለዚህ ምንም ስለማያመጡ የምድር ነገስታት ተሰብስበው በመመከራቸውና በሱ ላይ በመደለታቸው አንዳች ሊያመጡ የሚችሉት ነገር ስለሌለ ምን ያጋል ይስቅባቸዋል ይልና የሚቀጥለውን ቁጥር ግን ሁላችንም እንስተዋለን በጣም እንስተዋለን ያነባበብም ችግር ነው የሚያስተን ምክንያቱም ጉድ ሪዲንግ ብዙ ስለሌለ ነው እኔ ግን ንጉሴን ሾመሁ አቤት በዚህ ላይ የተዘመረ ዝማሬ ብዛቱን ታቃላችሁ አለ እንዴ እኛ ራሳችን ሾም ይhallው አንግሽ ይhallው ምናምን አይደለ ነው ምንለው ስንዘምር መቼስ እግዚአብሔር ምህረት ያረግልናል ለምን ስላልገባን ሳይገባን ስለምዘምር ሾም ይhallው ምናምን ይያልን ስለምንል ምህረት እንደሚያረግልን ምንም ቅንጣት አልጥረጥር የለኝም ምክንያቱም ሄዳችሁ ብትመለከቱት መዝሙር 2 ዲያሎግ ነው ጨውት ነው እና ጨውቱን ብታዩት ጨውቱ የሚጀምረው ጸሐፊው ወይም መዝሙረኛው ከላይ የራሱን ኮሜንት ሰጥቶ የሚጀምረው ይሄ ትዕይንቱን ነው የሚያሳየን ከዛ በኋላ ግን እየተቀባበሉ ነው የሚናገሩት መጨረሻ ላይ ሰው ኮሜንቱን ሰጥቶ ይዘጋዋል እኔ ግን ንጉሴን ሾመሁ የሚለው እግዚአብሔር ነው ምክንያቱም አፖይንት ማድረግ የሱ ስልጣን ለምሳሌ የሮማው ቄሳር ምን ያረጋል በየቦታው አፖይንት ያደርጋል ራሱ ምን ያረጋውን የመረጠው ንጉስ ምን ያረጋል
ያንን የሚቃወሙ ሊኖሩ ይችላሉ፣ ግን የራሳቸው ጉዳይ። ምክንያቱም ከላይ ነው አፖይንት የተደረገው። ስለዚህ እናንተ የፈለጋችሁትን በሉ፣ እኔ ግን ንጉሴን የመረጥኩትን የቀባሁትን ንጉሴን ምን አርጋለሁ? ሾም ያለው የት? በተቀደሰው ተራራዬ በጽዮን ላይ። እዛ ጋር የእግዚአብሔር ንግግር ይገታል ማለት ነው። በቃ ይሄ ነው። ከዛ የሚቀጥለው የመሲሁ ነው። መሲሁ ደግሞ ይቀበልና ትእዛዙን እናገራለሁ ይላል። ስርዓተ ነጥቡን ብታዩት በደንብ ነው የሚያሳያችሁ። ክፍሉ ላይ ትእዛዙን እናገራለሁ ይላል፣ የእሱን ዲክሪ። ምክንያቱም እሱ ነው የላከኝ፣ እሱ ነው የሾመኝ። ትእዛዙን እናገራለሁ። እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ። አለኝ እያለ ነው የሚለው፣ ያለውን ነው የሚናገረው። አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ። ለምነኝ አሕዛብን ለርስትህ፣ የምድርንም ዳርቻ ለግዛትህ እሰጣለሁ። እንደ ሸክላ ሰሪ ዕቃ በብረት በትር ትቀጠቅጣቸዋለህ። እዚህ ጋር የማንነት ልዩነት ነው የምታዩት። የእሱ ማንነት አይረን ነው፣ የእነሱ ደግሞ ሸክላ ነው። እነሱ የሚለው እዚህ ጋር እነማ መሰላችሁ? ነገስታቱን ነው፣ መኳንንቱን ነው፣ ተሰብስበው የተማከሩትን ነው። እንደ ሸክላ ሰሪ ዕቃ። ከዛ በኋላ ይሄን ካለ በኋላ መዝሙረኛው ይቀጥልና ኮሜንት ያደርጋል። አሁንም እናንተ ነገስታት የልጁ እግር ሳሙ፣ በፍርሃትና በመንቀጥቀጥ ተገዙለት፣ አለዚያ ቁጣው የተነሳ እንደሆነ ድራሻችሁን የሚጠፋው እያለ ኮሜንት ይሰጣቸዋል። ዌል ያልኳችሁ ምንድን ነው? ምን ማለት የለብንም። እኔ ግን ንጉሴን ሾመው። ምክንያቱ እኛ ሿሚዎች አይደለንም። አብ ነው የላከው፣ ላኪዎች አይደለንም። አንዳንድ ሰዎች እንዲህ ይላሉ፣ አይ ማለት ያው ሰው ስለሆነን ፍሪ ዊል አለን እና ፍሪ ዊል ስላለን ደግሞ በቃ በእኔ ላይ እንድትሰራ ፈቅጄልሃለሁ ማለታችን ነው ምናምን። ማን ፈቃጅ አደረገ? ማን ፈቃጅ አደረገሽ? ወገኖች እውነቱን ብንመለከት በደም የተገዛን የራሳችንም ያይደለን ነን። እውነቱ ያ ነው። ስለዚህ ባይ ዘ ዌይ ልንገራችሁ አለ፣ ሁልጊዜ ከሿሚና ከተሿሚ ማን የበላይ አይሰማኝም። ስለዚህ እናንተ ጌታን እያላችሁ ምን አርጌሃለሁ ሾሜሃለሁ እያላችሁት ነውና አትበሉ። በመሰረቱ እዛ ጋ የሚናገረውም ስለ ህዝብም ስለ ሰብጀክት ህዝብም አይደለም የሚናገረው፣ ስለ ነገስታቱ ነው የሚናገረው። እነሱም እግር ሳሙ ተብለዋል። ስለዚህ እኛ ጌታን ምን አናረገውም? ባካችሁ በሉት። ምክንያቱ ለምን መሰላችሁ? ይሄ የተሳሳተ የትምህርት አቅጣጫም ስላለው ነው ይህን የምነግራችሁ። አንዳንድ ትምህርቶች እንዳሉት ታውቃላችሁ፣ እግዚአብሔር እኛ ካልፈቀድንለት በምድር ላይ ምንም ነገር ሊሰራ አይችልም የሚል ሰንካላ ትምህርቶች አሉ። አቤት ፈቃጅ ስንሆን ለእግዚአብሔር ፈቃዳችን ምንም ዋጋ የለውም እያልኳችሁ አይደለም፣ ግን ተኮፍሶ እዛ ደረጃ የሚደርስ አይደለም። ይገባችኋል? አባባሌ አይደለም በፍጹም። God is sovereign. አሜን። መርሳት የሌለብን ነገር የእግዚአብሔርን ሶቨሬኒቲ ነው፣ የእግዚአብሔርን ሉዓላዊነት ነው፣ የእግዚአብሔርን ሁሉን ቻይነት ነው። ይሄን በመንቀጥቀጥና በፍርሃት ልናስበው የሚገባን።